ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊውን አጫጭር ስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከሊቨርፑል ጋር በተያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። መጀመሪያ ላይ የሙሐመድ ሳላን ጉዳይ ነው የምናገኘው። ሙሐመድ ሳላ በሊቨርፑል ለተጨማሪ አመት ሊቆይ እንደሚችል ነው የተገለጸ የሚገኘው። ዘ አትሌቲክ ዛሬ ይዞት የወጣው መረጃ እንደሚያመለክተው ከሆነ የ31 አመቱ ግብጻዊ ለተጨማሪ አመት ከሊቨርፑል ጋር ሊቆይ እንደሚችል ነው የዘገበው። የክለቡ ባለስልጣናትና አዲሱ አሰልጣኝም ቢሆኑ ሙሐመድ ሳላ በክለቡ እንዲቆይ እንደሚፈልጉ ነው የተገለጸው። በርግጥ አሁን ላይ ሙሐመድ ሳላ እንደከዚህም በፊቱ በጥሩ ብቃቱ ላይ አይገኝም። ባለፈውም ከዌስት ሃም ዩናይትድ ጋር ሁለት አቻ በወጡበት ጨዋታ ላይ በመጨረሻ ደቂቃ አካባቢ ተቀይሮ ነው የገባው። በጨዋታው ከመግባቱ በፊትም ከአሰልጣኝ የርገን ክሎፕ ጋር መጨቃጨቃቸው ከፍተኛ ርዕስ ሆኖ ነበር። አሰልጣኝ የርገን ክሎፕ በውድድር አመት መጨረሻው መልቀቃቸው የማይቀር ነው። የሙሐመድ ሳላ ጉዳይ ግን እስካሁን አልታወቀም። እንደዛ አትሌቲክ ዘገባ ከሆነ ግን የሊቨርፑል ባለስልጣናት እነዚህን ሁለቱን የክለቡን ሌጀንዶች በአንድ ጊዜ ማጣት አይፈልጉምና ሙሐመድ ሳላን በክለባቸው ሊያቆዩት ይችላሉ ሲል ነው የዘገበው። አዲሱ አሰልጣኝ አርነ ስሎትም ሙሐመድ ሳላ ላይ ተንተርሰው ቡድኑን ሊገነቡ እንደሚችሉ ነው የተገለጸው። በርካታ የሊቨርፑል ደጋፊዎች ቢያንስ ሙሐመድ ሳላ ለተጨማሪ አመት በክለባቸው እንዲቆይ ይፈልጋሉ። ስለዚህ ይህንን ዜና በደስታ እንደሚቀበሉት ነው የሚጠበቀው። ዘ አትሌቲክ ታዲያ በርካታ የሳውዲ ፕሮ ሊግ ክለቦች ተጫዋቹን ለማስፈረም ሙከራ ማድረጋቸው አይቀርም፣ ነገር ግን ሊቨርፑሎች ተጫዋቹን በክለባቸው ለማቆየት ይሞክራሉ ሲል ነው የገለጸው። በአዲስ ኮንትራት ወይንስ ደግሞ ኮንትራቱን እስኪያጠናቀቅ ነው የሚለው ነገር እስካሁን አልታወቀም። የሙሐመድ ሳላ ኮንትራት በ2025 ነው የሚጠናቀቀው። ስለዚህ አዲስ ኮንትራት የማይፈረም ከሆነ የውድድር አመቱንም በአጠቃላይ ከሊቨርፑል ጋር ከቆየ በኋላ በ2025 ክረምት ላይ በነፃ ይለቃል ማለት ነው። ካልሆነ ግን ሌላ ተጨማሪ ኮንትራት አስፈርሞት በክለቡ ሊያቆዩት እንደሚችሉ ነው ዘ አትሌቲክ የዘገበው። እዛው ከሊቨርፑል ጋር በተያዘ የአሰልጣኝ የርገን ክሎፕ በቅርቡ ውጤት እየራቃቸው እንደሚገኝ ይታወቃል። ይባስ ብለው ባለፈው ደግሞ ከዋናው ተጫዋቻቸው ሙሐመድ ሳላ ጋር መጨቃጨቃቸው ደግሞ ከፍተኛ መነጋገሪያ ርዕስ ሆኗል። አንዳንዶች ታዲያ ለዚህ ችግር ተጠያቂ በማድረግ ላይ የሚገኙት አሰልጣኝ የርገን ክሎፕን ነው። አሰልጣኝ የርገን ክሎፕ በጥር ወር መጨረሻ አካባቢ ላይ ከክለቡ እንደሚለቁ መናገራቸው የክለቡ ብቃትና አጨዋወት ላይ የራሱ የሆነ ተጽዕኖን ፈጥሯል የሚሉ በርካቶች አሉ። ነገር ግን ፋብሪዚዮ ሮማኖ አሰልጣኙ የተናገሩት ነገር በክለቡ ውጤት ላይ ያሳደረው ምንም አይነት ተጽዕኖ የለም ሲል ነው የገለጸው። ምክንያቱም አሰልጣኙ በውድድር አመቱ መጨረሻ ላይ ከአሰልጣኝነት እለቃለሁ ብለው የተናገሩት በጥር ወር መጨረሻ ላይ ነው። ከጥር ወር መጨረሻ ጀምሮ እስካሁን ታዲያ እስከ ኤፕሪል ወር ድረስ ሊቨርፑሎች ጥሩ የሚባል ጉዞ ማድረግ ችለዋል። በቅርቡ ነው ውጤት እየራቃቸው የሚገኘው። ስለዚህ አሰልጣኝ የርገን ክሎፕ አስቀድሞ የተናገሩት ነገር በክለቡ ውጤት ላይ የፈጠረው ነገር የለም ከጨዋታ መደራረብና ከአንዳንድ ተጫዋቾች ብቃት መውረድ ጋር በተያያዘ እንጂ የአሰልጣኝ የርገን ክሎፕ አስቀድሞ መናገር በሊቨርፑል ውጤት ላይ ምንም አይነት ተጽዕኖ የለውም ሲል ነው ፋብሪዚዮ ሮማኖ የገለጸው። እዛው ሊቨርፑል ጋር እንቆይና የዳርዊን ኑኔዝን ጉዳይ እንመልከት። ዘንድሮ በሊቨርፑል ውስጥ በከፍተኛ ደረጃ እየተተቹ ከሚገኙትና በዛው መጠን ደግሞ ሊቨርፑልንም እያገዙ ከሚገኙ ተጫዋቾች ውስጥ አንዱ ዳርዊን ኑኔዝ ነው። ዳርዊን ኑኔዝ ወደ ሊቨርፑል ከተዘዋወረ በኋላ በ93 ጨዋታዎች 33 ጎሎችን ማስቆጠር ችሏል። ነገር ግን በርካታ ያለቀላቸውን እድሎች በማምከን ነው ተጫዋቹ እየተተቸ የሚገኘው። ዘንድሮም በርካታውን ጊዜ የጎል እድሎችን የሳተበት አጋጣሚ አለ። በአንድ ጨዋታ ላይ 4 ጊዜ የፖሉን አግድምና ቋሚ የመታበት አጋጣሚ አለ። ቢሆንም ግን በ33 ጨዋታዎች 11 ጎል አስቆጥሮ 8 ጊዜ አሲስት ማድረግ ችሏል። ይህንን ተከትሎ ታዲያ አዲሱ አሰልጣኝ ዳርዊን ኑኔዝን ሊያሰናብቱት ይችላሉ የሚሉ መረጃዎች ወጥተው ነበር። ነገር ግን ፋብሪዚዮ ሮማኖ እስካሁን ባለው ሁኔታ ዳርዊን ኑኔዝ ክለቡን ስለመልቀቁና በክለቡ ስለመሸጡ የሚያሳይ ምንም ነገር የለም። መጀመሪያ አሰልጣኝ አርነ ስሎት ወደ ክለቡ መጥተው ስራቸውን መጀመር ይኖርባቸዋል። ከዛ በኋላ ስለ ተጫዋቹ ልንሰማ እንችላለን። አሁን ላይ ግን ዳርዊን ኑኔዝ ክለቡን ይለቃል የሚል ምንም አይነት መረጃ የለም ሲል ነው የገለጸው። በቀጣይ የሊቨርፑል አሰልጣኝ ይሆናል ተብሎ የሚጠበቁት የአርነ ስሎት ተወዳጅ ተጫዋች የሆነው ሉትራሼል ጌርትሩዳ ባለፈው ከዌስትሃም ዩናይትድ ጋር የተደረገውን ጨዋታ በስታዲየም ተገኝቶ መከታተሉ ተገልጿል። በአሁኑ ሰዓት ለፌኖርድ እየተጫወተ የሚገኘው የተከላካይ መስመር ተጫዋች የሆነው ሉትራሼል ጌርትሩዳ ከአሰልጣኝ አርነ ስሎት ጋር ወደ ሊቨርፑል ሊመጣ እንደሚችል ነው እየተገለጸ የሚገኘው። በአብዛኛው የቀኝ ተመላላሽ ተጫዋች የሆነው ሉትራሼል ጌርትሩዳ ለትሬንት አሌክዛንደር አርኖልድ ተፎካ
ተፎካካሪ እንዲሁም ትሬንት አሌክዛንደር አርኖልድ ቦታም ቀይሮ እንዲጫወት ሊያደርገው ይችላል የተባለ ተጫዋች ነው። የተጫዋች ገና 23ኛ ወድሜ ላይ ይገኛል። በኤር ዲቪዚዮ ታዲያ ሁሉንም ጨዋታዎች በቋሚ አሰላለፍ ውስጥ ገብቶ ጀምሮ 31 ጨዋታዎችን አድርጎ ማለት ነው 6 ጎሎችን አስቆጥሮ 4 ጊዜ ደግሞ አሲስት ማድረግ ችሏል በኤር ዲቪዚዮ ማለት ነው። ሁሉንም ጨዋታዎች በቋሚ አሰላለፍ ውስጥ ነው ገብቶ መጀመር የቻለው። ተጫዋቹ በመሃል ተከላካይ ቦታ ላይ መጫወት ይችላል እንዲሁም በተከላካይ አማካይ ቦታ ላይ መጫወት የሚችል ተጫዋች ነው። እስከ 2025 የሚያቆይ ኮንትራት አለው። ስለዚህ በክረምቱ ወይም ደግሞ በቀጣዩ ክረምት በነፃ ከመጣት ይልቅ ፌኖርዶችም ለቻርል ጌርትሩዳን ሊሸጡት ይችላሉ ተብሎ ነው የሚጠበቀው። በዚህም መሰረት አሰልጣኝ አርነ ስሎት መጀመሪያ ላይ ሊያስፈርሙት የሚችሉት ተጫዋች ሊሆን እንደሚችል ነው የተገለጸው። አሁን ላይ በትራንስፈር ማርኬት 30 ሚሊዮን ዩሮ ገደማ የተገመተ ተጫዋች ነው። በዚሁ ከአርሰናል ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የጆርጂኒሆን ጉዳይ ነው የምናገኘው። ጆርጂኒሆ አርሰናልን በክረምቱ ሊለቅ እንደሚችል እየተገለጸ ይገኛል። ፊቻጄስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ጆርጂኒሆ ወደ ጣሊያን የመመለስ ፍላጎት አለው ሲል ነው የገለጸው። ጁቬንቶስም ተጫዋቹን የ3 ዓመት ኮንትራት እንዳቀረቡለት እየተገለጸ ይገኛል። የ32 ዓመቱ ጆርጂኒሆ ከቼልሲ ወደ አርሰናል ከተዘዋወረ በኋላ በአርሰናል ደጋፊዎች መወደድ የቻለ ተጫዋች ነው። የአርሰናል ደጋፊዎችም ታዲያ የተጫዋች ቢያንስ ለተጨማሪ አንድ ዓመት በክለቡ እንዲቆይ ይፈልጋሉ። ነገር ግን ጆርጂኒሆ በቀጣይ ዓመት በቋሚ አሰላለፍ ውስጥ ገብቶ መጫወትም ሊከብድ እንደሚችለው ነው እየተገለጸ የሚገኘው። ይህንን መሰረት በማድረግም ተጫዋቹ ክለቡን ለመልቀቅ ሊወሰን እንደሚችል እየተገለጸ ይገኛል። የአርሰናል ስም ከተለያዩ የአማካይ ስፍራ ተጫዋቾች ጋር እየተነሳ ይገኛል። ማርቲን ዙቢሜንዲ፣ ዳግላስ ሉዊዝ እና ብሩኖ ጉማሬሽን ጨምሮ በርካታ የአማካይ ስፍራ ተጫዋቾች ስማቸው ከአርሰናል ጋር እየተነሳ ይገኛል። እነዚህ ተጫዋቾች ወደ ክለቡ የሚመጡ ከሆነ ታዲያ የጆርጂኒሆ መሰለፍ በከፍተኛ ደረጃ ይቀንሳል። በቅርቡም ታዲያ የተከሰተውን ነገር ማስተዋል ይቻላል። ምክንያቱም ቶማስ ፓርቴ ወደ ሜዳ መመለሱን ተከትሎ ጆርጂኒሆ ከቋሚ አሰላለፉ ውጪ ሆኗል። ስለዚህ አርሰናሎችም በቀጣይ ዓመት ሌላ የተከላካይ አማካይ ተጫዋች የሚያስፈርሙ ከሆነ ጆርጂኒሆን ይለቁታል ተብሎ ነው የሚጠበቀው። ጆርጂኒሆም ወደ ጁቬንቱስ ተመልሶ ተጨማሪ 3 ዓመታትን በከፍተኛ ደረጃ በቋሚ አሰላለፍ ውስጥ ገብቶ መጫወት እንደሚፈልግ ነው የተገለጸው። እዛው አርሰናል ጋር እንቆይና የኢንተር ሚላኑ የአማካይ ስፍራ ተጫዋች ኒኮሎ ባሬላ ስምም ከአርሰናል ጋር መነሳት ጀምሯል። የዚህ ተጫዋች ስም አስቀድሞ ከሊቨርፑል ጋር ነበር በስፋት ሲነሳ የነበረው። አሁን ግን አርሰናሎችም ይህንን ተጫዋች ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። እስካሁን ባለው ሁኔታ ተጫዋቹን ለማስፈረም የጀመሩት እንቅስቃሴ ባይኖርም ኢንተር ሚላኖች ግን ኒኮሎ ባሬላን በክረምቱ ሊሸጡት እንደሚችሉ ነው የተገለጸው። ኢንተር ሚላኖች ከፍተኛ የሆነ እዳ እንዳለባቸው ነው የተገለጸውና ይህንን እዳ ለማካካስ ዋና ዋና የሚባሉና ገንዘብ ሊያስገኙ የሚችሉ ተጫዋቾችን ለመሸጥ መዘጋጀታቸው ተገልጿል። ኒኮሎ ባሬላም አንዱ ሊሆን እንደሚችል ነው የተገለጸው። የኒኮሎ ባሬላ ኮንትራት በ2026 የሚጠናቀቅ ሲሆን ከዛ አስቀድሞ ታዲያ ተጫዋቹ በ75 ሚሊዮን ዩሮ ሊሸጥ እንደሚችል ነው የተገለጸው። የተጫዋቹ ስም አሁን ከአርሰናል ጋር በመነሳት ላይ ይገኛል። ጆርጂኒሆ ክለቡን ይለቃል ተብሎ ነው የሚጠበቀው። ከዛ በተጨማሪም ቶማስ ፓርቴም ሊሸጥ እንደሚችል እየተገለጸ ይገኛል። ስለዚህ አርሰናሎች በመሃል ክፍሉ ላይ ራሳቸውን ማጠናከር ይፈልጋሉና ኒኮሎ ባሬላ ለማስፈረም ሙከራ ሊያደርጉ ይችላሉ ተብሎ ነው የሚጠበቀው። በተጨማሪም ታዲያ ሊቨርፑሎችም ቢሆኑ ቲያጎ አልካንታራን መተካት ይፈልጋሉና ኒኮሎ ባሬላን በክረምቱ ለማስፈረም ሙከራ ሊያደርጉ እንደሚችሉ ነው የሚጠበቀው። በአጠቃላይ ኢንተር ሚላኖች ደግሞ ከገንዘብ ጋር በተያያዘ ተጫዋቹን ሊሸጡት እንደሚችሉ ነው የተገለጸው። አርሰናል፣ ሊቨርፑል እና ቼልሲ በአንድ ተጫዋች ላይ በክረምቱ እንደሚፎካከሩ ይጠበቃል። ተጫዋቹ በአሁኑ ሰዓት ለአትሌቲክ ቢልባው እየተጫወተ የሚገኘው ስፔናዊው ኒኮ ዊሊያምስ ነው። ኒኮ ዊሊያምስ ዘንድሮ ምርጥ የሚባል ጊዜን ነው በግል ደረጃ በማሳለፍ ላይ የሚገኘው። ባለፈውም ከአትሌቲክ ቢልባው ጋር የኮፓ ዴል ሬይ ዋንጫውን ማሸነፍ ችሏል። ተጫዋቹ ታዲያ በክረምቱ ክለቡ ሊለቅ እንደሚችል ነው የተገለጸው። በዚህም መሰረት አርሰናል እንዲሁም ቼልሲ እና ሊቨርፑል በተጫዋቹ ላይ እንደሚፎካከሩ ተገልጿል። ተጫዋቹ በአብዛኛው የግራ ክንፍ ተጫዋች ነው። ስለዚህ ለጋብሪኤል ማርቲኔሊ ተፎካካሪ ይሆናል ተብሎ ይጠበቃል። ከቅርብ ጊዜ ወዲህ የጋብሪኤል ማርቲኔሊ ብቃት እየወረደ ይገኛል እና አርሰናሎችን በቦታ ላይ ሊያንድሮ ትሮሳርድን ነው አሰልፎ በማጫወት ላይ የሚገኙት። ስለዚህ ኒኮ ዊሊያምስን ወደ ክለባቸው በማምጣት የግራ ክንፉን ማጠናከር እንደሚፈልጉ ነው የተገለጸው። በተጨማሪም ተጫዋቹ በቀኝ ክንፍ በኩልም መጫወት የሚችል ስለሆነ ለቡካዮ ሳካም አጋዥ ሊሆን ይችላል ተብሎ ይጠበቃል። ተጫዋቹ በክረምቱ ክለቡን ይለቅ እንደሚችል ነው የተገለጸው። 50 ሚሊዮን ዩሮ ተገምቷል። እነዚህ ሶስቱ ክለቦችም በተጫዋቹ ላይ ሊፎካከሩ እንደሚችሉ ነው የተገለጸው።
ፋብሪዚዮ ሮማኖ ከዋንጫው ፉክክሩ ጋር በተያያዘ የተናገረው ነገር አለ። ዛሬ ከኮት ኦፍሳይድ ጋር ቃለ መጠይቅ ያደረገው ፋብሪዚዮ ሮማኖ የዘንድሮውን የእንግሊዝ ፕሪሚየር ሊግ ዋንጫ ማን የሚያሸንፍ ይመስላል የሚል ጥያቄ ቀርቦለት ነበር። ፋብሪዚዮ ሮማኖም ሲመለስ ታዲያ አርሰናሎች እስከ ውድድር አመቱ መጨረሻ እንደሚፎካከሩ እርግጠኛ ነኝ። ስለዚህ የዘንድሮ የውድድር አመት የዋንጫው ፉክክር እስከ መጨረሻው ሳምንት ወይም ደግሞ እስከ 38ኛው ሳምንት የሚዘልቅ ነው የሚሆነው። ነገር ግን እንደከዚህም በፊቱ ለምድ ያካበቱት ማንቸስተር ሲቲዎች በመጨረሻም ዋንጫውን የሚያሸንፉ ይመስለኛል ሲል ነው የገለጸው። ሲቲዎች ለምድ አላቸው። በዚህን ሰዓትም እንደምንመለከታቸው ጥሩ የሚባል እንቅስቃሴን በማድረግ ላይ ይገኛሉና ውጤት ይጥላሉ ብለን አንጠብቅም። ስለዚህ ሲቲዎች ዋንጫውን የሚያሸንፉት ይመስለኛል ሲል ነው ፋብሪዚዮ ሮማኖ የገለጸው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የአሰልጣኝ ኤሪክ ቴን ሃግ ጉዳይ በየቀኑ ነው እየተወራ የሚገኘውና አሰልጣኙ በክረምቱ ክለቡን መልቀቁ የማይቀር ነገር ነው የሚሉ መረጃዎች ተበራክተዋል። አሰልጣኙ ታዲያ ልክ የፕሪሚየር ሊግ ውድድር እንደተጠናቀቀ የኤፍኤ ካፕ የፍጻሜ ጨዋታ ከማንቸስተር ሲቲ ጋር አላቸው። ይህንን ዋንጫ ማንቸስተር ሲቲዎች እንደሚያሸንፉት ነው በርካቶች እየገመቱ የሚገኙት። ከዚህ ጋር በተያያዘ ታዲያ አሰልጣኝ ኤሪክ ቴን ሃግ ዋንጫውን ተአምር ተፈጥሮ ቢያሸንፉ እንኳን በክለቡ የመቆ የታቸው ነገር የማይታሰብ ነው ሲል ነው ኮት ኦፍሳይድ የዘገበው። ስለዚህ ሌሎች አሰልጣኞች ወደ ክለቡ መምጣታቸው አይቀርም ሲል ዘግቧል። በኢኒዮሱ ባለቤት ሰር ጂም ራትክሊፍ ከሚወደዱና ከሚፈለጉ አሰልጣኞች ውስጥ አንዱ ደግሞ የቀድሞ የቼልሲ አሰልጣኝ የሆነው ግርሃም ፖተር ነውና ግርሃም ፖተርም የአሰልጣኝነት ቦታውን ለመረከብ እየተጠባበቀ እንደሚገኝ ነው የተገለጸው። ግርሃም ፖተር በብራይተን ምርጥ የሚባል ስራን ከሰራ በኋላ ወደ ቼልሲ ካመራ በኋላ ግን በቼልሲ ሳይሳካለት ቀርቶ በትንሽ ጨዋታዎች ውጤት ርቆ ተሰናብቷል። አሁን ታዲያ ወደ ማንቸስተር ዩናይትድ ቢመጣም እንኳን ለማንቸስተር ዩናይትዶች ቁማር ሊሆን እንደሚችል ነው የተገለጸው። ቢሆንም ግን አሰልጣኝ ግራሃም ፖተር በብራይተን በነበረበት ጊዜ የተረጋጋ ክለብን ነበር ሲያሰለጥን የነበረው። በርካታ ተጫዋቾች አልነበሩም፣ የሚፈልጋቸው ውስን ተጫዋቾች ነበሩና በእነዚህ ውስን ተጫዋቾች ውጤታማ መሆን ችሏል። ወደ ቼልሲ ሲያመራ ግን የተረበሸ ክለብ ነው ያጋጠመው። አዳዲስ ፊቶች የመጡበትና በርካታ ወጣት ተጫዋቾች ብቻ የተሰበሰቡበት ክለብ ነው ያጋጠመውና በዚህም ምክንያት ነው ውጤት የራቀው። ስለዚህ የግራሃም ፖተር በቼልሲ አለመሳካት ኢኒዮሶችን አይከለክላቸውም። ስለዚህ በክረምቱ ግራሃም ፖተርን ወደ ክለባቸው ሊያመጡት እንደሚችሉ ነው እየተገለጸ የሚገኘው። ከዚህም በፊትም ታዲያ ሰር ጂም ራትክሊፍ ግራሃም ፖተርን የኒስ አሰልጣኝ ለማድረግ አቅደው አልተሳካላቸውም። እሳቸው አሁንም ቢሆን የኒስ ባለቤት ናቸውና በወቅቱ የኒስ አሰልጣኝ እንዲሆኑ ግራሃም ፖተርን ፈልገው ነበርና አሁን ያንን ፍላጎታቸውን በማንቸስተር ዩናይትድ ሊያሳኩት እንደሚችሉ ነው የተገለጸው። ዩናይትዶች አንድ የተከላካይ መስመር ተጫዋች እየተመለከቱ ይገኛሉ ሲል ፊቻ ጄስ ዘግቧል። ተከላካዩ በአሁኑ ሰዓት ለአትሌቲኮ ማድሪድ እየተጫወተ የሚገኘው ሆዜ ሄሚኔዝ ነው። ሆዜ ሄሚኔዝ ዩራጋዊ የተከላካይ መስመር ተጫዋች ሲሆን 29ኛው እድሜው ላይ ይገኛል። እስከ 2028 በአትሌቲኮ ማድሪድ የሚያቆይ ኮንትራት አለው። ቢሆንም ግን ማንቸስተር ዩናይትዶች አነስ ባለ ዋጋ ይህንን ተጫዋች ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ተጫዋቹ በአትሌቲኮ ማድሪድ ጥሩ የሚባል ጊዜን በማሳለፍ ላይ ይገኛል። ማንቸስተር ዩናይትዶች ደግሞ የተከላካይ መስመር ተጫዋች ያስፈልጋቸዋል። ራፋኤል ቫራን፣ ጆኒ ኢቫንስ እና ቪክተር ሊንደሎፍ በክረምቱ ክለቡን ሊለቁ ይችላሉ ተብሎ ይጠበቃል። እነዚህን ሶስቱን ተጫዋቾች ለመተካት ደግሞ ዩናይትዶች እስከ ሁለት ተጫዋቾች እንደሚያስፈርሙ ነው የሚጠበቀውና ይህን ለማድረግ ደግሞ አነስ ያለ ዋጋ ማውጣት ስለሚኖርባቸው ሆዜ ማሪያ ሂምኔዝን አነስ ባለ ዋጋ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ተጫዋቹ ዘንድሮ በ19 የላሊጋ ጨዋታዎች ላይ ተሰልፎ መጫወት ችሏል። እንዲሁም በሻምፒዮንስ ሊግም ተሰልፎ የተጫወተ ተጫዋች ነውና ልምድ ማካበት የቻለ ተጫዋች ነው። አሁን ላይ 30 ሚሊዮን ዩሮ የተገመተ ሲሆን ዩናይትዶች አነስ ባለ ዋጋ ይህንን ተጫዋች በማስፈረም ሌላ ተጨማሪ የተከላካይ መስመር ተጫዋችንም ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ስማቸው ከማንቸስተር ዩናይትድ ጋር በመነሳት ላይ ከሚገኙ የተከላካይ መስመር ተጫዋቾች ውስጥ ሌላኛው ደግሞ የባርሴሎናው ሮናልድ አራውሆ ነው። ሮናልድ አራውሆ ግን ከሄሚኔዝ አንጻር ሊወደድ እንደሚችል ነው እየተገለጸ የሚገኘው። ተጫዋቹን ለማስፈረም ማንቸስተር ዩናይትዶች በክረምቱ ሙከራ ለማድረግ መዘጋጀታቸው ተገልጿል። ከተጫዋቹ ጋር በተያያዘ ወኪሉን ለማነጋገርም ቀጠሮ መያዛቸውን የተገለጸው። አሁን ላይ ባለው ሁኔታ ባርሴሎናዎች ተጫዋቹን ስለመሸጣቸው የታወቀ ነገር የለም። እንዲሁም ተጫዋቹም እዛው በባርሴሎና የመቆየት ፍላጎት ነው ያለው። ነገር ግን የተጫዋቹ ኮንትራት እስከ 2026 ብቻ ነው የሚያዘልቀውና ተጨማሪ ኮንትራት ሊያስፈርሙት እንደሚችሉ ነው እየተገለጸ የሚገኘው። ነገር ግን አንዳንድ ሁኔታዎች ባርሴሎናዎችን አስገድደው ተጫዋቹን እንዲሸጡት ሊያደርጋቸው እንደሚችል ነው የተገለጸው። ባርሴሎናዎች ዘንድሮ ዋንጫ እያሸነፉ አይደለምና ከፍተኛ የሆነ የገንዘብ ችግር አለባቸው። ይህንን የገንዘብ ችግር ሊያቃልሉ የሚችሉት ደግሞ ተጫዋቾችን በመሸጥ ነውና ሮናልድ አራውሆ በዚህ ምክንያት ሊሸጥ እንደሚችል ነው እየተገለጸ የሚገኘው። እንደነገርኳችሁ ሮናልድ አራውሆ ባርሴሎናን የመልቀቅ ፍላጎት የለውም። ነገር ግን ባርሴሎና
አርሰናል የሚለቅ ከሆነ በተሻለ ደረጃ መጫወት ይፈልጋል እንዲሁም ጥሩ ደሞዝ እንዲከፈለው ይፈልጋልና ዩናይትዶች ይሄንን በመስጠት ተጫዋቹን ወደ ክለባቸው ለማምጣት መዘጋጀታቸው ነው የተገለጸው። ሌላው ስሙ ከማንቸስተር ዩናይትድ ጋር የተያዘ የሚገኘው የተከላካይ መስመር ተጫዋች የሆነው የኤቨርተኑ ጃራድ ብራንዝዌት ነው። ጃራድ ብራንዝዌትን አሁን ላይ ኤቨርተኖች 100 ሚሊዮን ፓውንድ ገደማ ነው እየገመቱ የሚገኙት። ነገር ግን ዩናይትዶች ከዛ አነስ ባለ ዋጋ ይሄንን ተጫዋች ሊያስፈርሙት እንደሚችሉ ነው የተገለጸው። ኤቨርተኖች ከፍተኛ የሆነ የገንዘብ ችግር አለባቸው። በዚህም ምክንያት ባለፈው በዘንድሮው ውድድር ዓመትም 2 ጊዜ ነጥብ ተቀንሶባቸዋል። ይሄ ነገር ታዲያ በቀጣይ ዓመት እንዳይከሰት ከጁን 30 አስቀድመው ተጫዋች ሊሸጡ እንደሚችሉ ነው የተገለጸውና ደና ገንዘብ አግኝተው ይሄንን የገንዘብ ችግር ሊያቀልላቸው የሚችለው ተጫዋች ደግሞ ጃራድ ብራንዝዌት እንደሆነ የተገለጸው። ሰኒዞት የወጣው መረጃ እንደሚያመላክተው ከሆነ ኤቨርተኖች አሁን እየጠየቁ የሚገኙት 100 ሚሊዮን ፓውንድ ሊቀንስ እንደሚችልና ተጫዋቹ ከ80 ሚሊዮን ፓውንድ በታች በሆነ የዝውውር ሂሳብ የኤቨርተን ሊለቅ እንደሚችል ነው የተገለጸው። ዩናይትዶችም ይሄንን ተጫዋች በማስፈረም የተከላካይ መስመራቸውን ለማጥናከር እንደሚሰሩ ነው የተገለጸው። ከቼልሲ ጋር በተያዘ የተወሩ ያሉትን መረጃዎች እንመለከታለን። ቼልሲዎች ታዲያ ማንቸስተር ዩናይትድን በመፎካከር የባርሴሎናውን ሮናልድ አራውኮን ለማስፈረም በክረምቱ ሙከራ እንደሚያደርጉ ተገልጿል። ቼልሲዎች የተከላካይ መስመር ተጫዋች ያስፈልጋቸዋል። ዌስሊ ፎፋና ወደ ቼልሲ ከተዘዋወረ በኋላ ከጉዳቱ መላቀቅ አልቻለም። በተደጋጋሚ በጉዳት ምክንያት ከክለቡ እየራቀ ነው የሚገኘው። እንዲሁም በክረምቱ ደግሞ ቲያጎ ሲልቫ ክለቡን ይለቃል። ከዛ በተረፈም ደግሞ በአሁኑ ሰዓት በክለቡ ውስጥ ያሉት ተከላካዮችም ብዙም እየታመነባቸው አይደለም። ስለዚህ ቼልሲዎች በክረምቱ ሮናልድ አራውሆን ማንቸስተር ዩናይትድን በመፎካከር ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። በዚህም መሰረት የ25 ዓመቱን ወኪል ለማነጋገር ቀጠሮ መያዛቸው እየተገለጸ ይገኛል። በቅርብ ቀናት ውስጥም ተጫዋቹን ለማስፈረም እንቅስቃሴ ሊጀምሩ ይችላሉ ሲል ነው ፊቻጄስ የዘገበው። ዛው ቼልሲ ጋር ስንቆይ ቼልሲዎች የዝውውር መስኮቱ እንደተከፈተ ተጫዋቾችን ለመሸጥ ሙከራ እንደሚያደርጉ ነው የተገለጸው። የቼልሲዎቹ አዲሱ ባለሀብቶች ወደ ክለቡ ከመጡ በኋላ በርካታ የሆነ ገንዘብ በማፍሰስ አዳዲስ ተጫዋቾችን አስፈርመዋል። ወደ 1 ቢሊዮን ፓውንድ የሚጠጋ የዝውውር ሂሳብ በማውጣት ነው ተጫዋቾችን ያስፈረሙት። ዘንድሮ ታዲያ 90.1 ሚሊዮን ፓውንድ መክሰራቸውን ሪፖርት አድርገዋል። ከዛ አስቀድሞ በነበረው ዓመት ደግሞ 121.4 ሚሊዮን ፓውንድ መክሰራቸውን ነው ያመለከቱት። ስለዚህ ሁለቱን አንድ ላይ ስንደምር ወደ 211.5 ሚሊዮን ፓውንድ ነው በሁለት ዓመት ውስጥ የከሰሩትና በእንግሊዝ እግር ኳስ ማህበር በፕሮፊት እና ሰስቴናቢሊቲ ሩልስ ወይም ደግሞ ደንብ መሰረት ማለት ነው በሶስት ዓመት ውስጥ አንድ ክለብ ከ105 ሚሊዮን ፓውንድ በላይ መክሰር አይኖርበትም። አሁን ላይ ታዲያ ቼልሲዎች 211.5 ሚሊዮን ፓውንድ ላይ ነው የሚገኙት። እንደ ፉትቦል ኢንሳይደር ዘገባ ከሆነ ታዲያ ቼልሲዎች ይህንን ነገር ከጁን 30 አስቀድመው ማስተካከል የማይችሉ ከሆነ ለከፍተኛ የሆነ ኪሳራ ሊደረጉ ይችላሉ እንዲሁም ለከፍተኛ ነጥብ ቀነሳም ሊደረጉ ይችላሉና በቀጣይ ዓመትም ዋንጫ ለማሸነፍም ሆነ ከዛ ቀጥሎ በሚመጣው የአውሮፓ ሻምፒዮንስ ሊግ ላይ ለመሳተፍ የሚኖራቸው እድል ላይ የራሱ የሆነ ተጽዕኖ ስለሚኖረው ከጁን 30 አስቀድሞ ተጫዋቾችን ለመሸጥ ሙከራ ያደርጋሉ ሲል ነው የገለጸው። ማን ይሸጣል የሚለው ነገር እስካሁን አልታወቀም። ነገር ግን ቼልሲዎች ለቀረበላቸው ጥያቄ በክረምቱ ምላሽ ለመስጠት መዘጋጀታቸው ነው የተገለጸው። አስቀድሞ ለቀረበለት ጥያቄ ወይም ደግሞ እስከ ጁን 30 ባለው ጊዜ ውስጥ መሸጥ የሚችሉትን ተጫዋቾች በአጠቃላይ በመሸጥ ከ100 ሚሊዮን ፓውንድ በላይ ወደ ካዝናቸው በማስገባት ያለባቸውን ዕዳ በ100 ሚሊዮን ፓውንድ ለመቀነስ ሙከራ እንደሚያደርጉ ነው የተገለጸው። ባርሴሎናዎች በክረምቱ ሶስት አማካዮች ላይ ትኩረት ሊያደርጉ እንደሚችሉ ተገልጿል። ባርሴሎናዎች ሰርጂዮ ቡስኬትን ካጡት በኋላ የመሃል ክፍላቸውን ማጠናከር ከብዷቸዋል። ኦሪዮል ሮሜዮን አስፈርመው ነበረ ከጂሮና፣ ነገር ግን ተጫዋቹ እንደሚፈለገው ቦታውን መሸፈን አልቻለም። ከቅርብ ጊዜ ወዲህ ደግሞ አሰልጣኝ ዣቪ ሄርናንዴስ የተከላካይ መስመር ተጫዋች የሆነውን አንድሬስ ክሪስቲንሰንን ነው በመጠቀም መሃሉን ለመሸፈን ሙከራ በማድረግ ላይ የሚገኘው። አሁን ታዲያ በክረምቱ ባርሴሎናዎች አዳዲስ ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። ሶስት ተጫዋቾችም ስማቸው ከባርሴሎና ጋር እየተነሳ ይገኛል። ባርሴሎናዎችም ታዲያ ከሶስቱ ተጫዋቾች የተሻላቸውን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። የመጀመሪያው ታዲያ በነፃ ዝውውር ይገኛል ተብሎ የሚጠበቀው የሪያል ቤትሱ ጉዶ ሮድሪጌዝ ነው። ጉዶ ሮድሪጌዝ ኮንትራቱ እየተጠናቀቀ ስለሚገኝ ክለቡን በነፃ ስለሚለቅ ባርሴሎናዎች ይህንን ተጫዋች ሊያስፈርሙት እንደሚችሉ ነው የሚጠበቀው። ተጫዋቹም ቢሆን አነስ ያለ ደሞዝ ስለሚጠይቅ ለባርሴሎናዎች ችግር እንደማይሆን ነው የተገለጸው። በሁለተኛ ደረጃ ደግሞ ስሙ እየተነሳ የሚገኘው የባየር ሙኒኩ ጆሹዋ ኪሚች ነው። ጆሹዋ ኪሚች ለረጅም ዓመታት ነው ስሙ ከባር
ከባርሴሎና ጋር እየተነሳ የሚገኘው ተጫዋቹ ሁለገብ ተጫዋች ሲሆን በአማካይ ስፍራ ላይም እንዲሁም በተከላካይ መስመር ላይም እየተጫወተ ክለቡን ሊያግዝ ይችላል ተብሎ ነው የሚጠበቀው። ይህ ተጫዋች ታዲያ ኮንትራቱ በ2025 ስለሚጠናቀቅ አነስ ባለ ዋጋ ተጫዋቹን ሊያገኙት እንደሚችሉ ነው ጎል የዘገበው። ለተጫዋቹ ዝውውር እስከ 35 ሚሊዮን ዩሮ ሊከፍሉ እንደሚችሉ ተዘግቧል። ሶስተኛውና ከፍተኛ የሆነ ዋጋ ሊያስወጣቸው ይችላል ተብሎ የሚጠበቀው የኤቨርተኑ አማዱ ኦናና ነው። አማዱ ኦናናም ስሙ ከባርሴሎና ጋር እየተነሳ ይገኛል። ይህ ተጫዋች ታዲያ ወደ 100 ሚሊዮን ዩሮ የተገመተ ተጫዋች ነው። ነገር ግን ባርሴሎናዎች ይህንን ገንዘብ ከፍለው ተጫዋቹን ማስፈረም ሊከብዳቸው እንደሚችል ነው የተገለጸው። ስለዚህ ባርሴሎናዎች የመጀመሪያዎቹ ሁለት ተጫዋቾች ላይ ትኩረት በማድረግ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። በአሁኑ ሰዓት ለቪያሪያል እየተጫወተ የሚገኘው አሌክስ ቤና ለባርሴሎና መጫወት እንደሚፈልግ አስታውቋል። አሌክስ ቤና የባርሴሎና ደጋፊ እንደሆነና ለባርሴሎና መጫወት እንደሚፈልግ ነው የገለጸው። ለባርሴሎና መጫወት እፈልጋለሁ። ይህ የምን ጊዜም ህልሜ ነው። ባርሴሎና ዓለማችን ላይ ከሚገኙ ምርጥ ክለቦች ውስጥ አንዱ ነው ሲል ነው አሌክስ ቤና የገለጸው። ስለዚህ ባርሴሎናዎች ይህንን ተጫዋች በክረምቱ ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ተብሎ ይጠበቃል። ነገር ግን የተጫዋቹ ውል ማፍረሻ 60 ሚሊዮን ዩሮ ነው። ባርሴሎናዎች ይህንን የውል ማፍረሻ ፍሩት ይሆን የሚለው በቀጣይ የሚታይ ነው የሚሆነው። የ22 ዓመቱ አሌክስ ቤና ታዲያ በአጥቂ አማካይ ቦታ ላይ የሚጫወት ሲሆን በክንፍ ቦታ ላይ መጫወት የሚችል ተጫዋች ነው። በሁለቱም ክንፍ ቦታ ላይ መጫወት ይችላል እና ባርሴሎናዎች ይህንን ተጫዋች ሊያስፈርሙት ይችላሉ ተብሎ ይጠበቃል። ተጫዋቹም ለባርሴሎና መጫወት እንደሚፈልግ ነው ያስታወቀው። የተጫዋቹ ውል ማፍረሻ 60 ሚሊዮን ዩሮ ነው። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ባለፈው ክረምት የቶተናም ሆትስፐር ተጫዋች የነበረው ሃሪ ኬን እንዲፈርምላቸው ጥያቄ አቅርበው ነበር። ነገር ግን የሪያል ማድሪዱ ፕሬዝዳንት ፍሎረንቲኖ ፔሬዝ የቀረበላቸውን ጥያቄ ውድቅ አድርገዋል። በዚህ መሰረት ሃሪ ኬን በኋላ ላይ ወደ ባየር ሙኒክ አምርቷል። በባየር ሙኒክም በግል ደረጃ ምርጥ የሚባል ጊዜን ማሳለፍ ችሏል። በርካታ ሪከርዶችን የሰበረበትን ዓመትም ነው ማሳለፍ የቻለው። ነገር ግን የአሰልጣኝ ካርሎ አንቸሎቲ የመጀመሪያ ተመራጭ ሃሪ ኬን እንደነበረ ነው የተገለጸው። አሰልጣኝ ካርሎ አንቸሎቲ ሃሪ ኬንን ቢፈልጉትም የሪያል ማድሪዱ ፕሬዝዳንት ፍሎረንቲኖ ፔሬዝ ግን አንድ ዓመት ጠብቀው በነፃ ዝውውር ኪላን ምባፔን ማስፈረም እንደሚፈልጉ ነበር የተገለጸው። በዚህም ምክንያት የአሰልጣኝ ካርሎ አንቸሎቲን ጥያቄ ውድቅ እንዳደረጉ ነው የተገለጸው። አሁን ታዲያ ፍሎረንቲኖ ፔሬዝ እንደ ፍላጎታቸው ተጫዋቹን በውድድር ዓመቱ መጨረሻ ላይ እንደሚያገኙት ይጠበቃል። ሪያል ማድሪዶችም ታዲያ ያለ 9 ቁጥር ወይም ደግሞ ያለ ትክክለኛ 9 ቁጥር ተጫዋች ተጫውተው የውድድር ዓመቱን በጥሩ ሁኔታ በማጠናቀቅ ላይ ይገኛሉ። የላሊጋውን ዋንጫ አሸናፊ ለመሆን ተቃርበዋል። ከዛ በተረፈ ደግሞ በሻምፒዮንስ ሊጉን በግማሽ ፍጻሜ ውስጥ ይገኛሉና ከፍተኛውን ግምትም ያገኙት እነሱ ናቸው። ስለዚህ የሻምፒዮንስ ሊግ ዋንጫውንም ሊያሸንፉ ይችላሉ ተብሎ ይጠበቃል። ያለ 9 ቁጥር ተጫዋች ተጫውተው ማለት ነው። ቢሆንም ግን የአሰልጣኝ ካርሎ አንቸሎቲ ፍላጎት ሃሪ ኬን እንደነበረ ነው የተገለጸው። ቶተናም ሆትስፐሮች የቶሪኖን ተከላካይ አሌሳንድሮ ቦንጊዮርኖን ለማስፈረም 40 ሚሊዮን ዩሮ ማዘጋጀታቸው ተገልጿል። ቶተናም ሆትስፐሮች የተከላካይ መስመራቸውን በክረምቱ ማጠናከር እንደሚፈልጉ ነው የተገለጸው። ዘንድሮ ታዲያ ከ50 ጎል በላይ ነው በፕሪሚየር ሊጉ ያስተናገዱት። በዚህም መሰረት በግል ደረጃ ምርጥ ምርጥ የሚባሉ ተከላካዮች ቢኖራቸውም በሁለቱ ተከላካዮች መካከል ግን ቅንጅት አለመኖሩ ቶተናም ሆትስፐሮች በርካታ ጎሎችን እንዲያስተናግዱ አድርጓቸዋል። በቀጣይ ክረምት ታዲያ አሌሳንድሮ ቦንጊዮርኖን በ40 ሚሊዮን ዩሮ ለማስፈረም መዘጋጀታቸው ነው የተገለጸው። የቼልሲው ቲያጎ ሲልቫ እስካሁን ለየትኛው ክለብ መጫወት እንዳለበት እንዳልወሰነ ተገልጿል። ተጫዋቹ በክረምቱ ኮንትራቱ ይጠናቀቃልና ክለቡን ይለቃል ተብሎ ነው የሚጠበቀው። በዚህ መሰረት ወደ ሌላ ክለብ እንደሚያመራ ይጠበቃል። የብራዚሉ ክለብ ፍሎሚኔንስ ተጫዋቹን ለማስፈረም ፕሮፖዛል አቅርበውለታልና ተጫዋቹ ወደ ብራዚል መመለስ የሚፈልግ ከሆነ በደስታ እንደሚቀበሉት ነው የተገለጸው። ነገር ግን ተጫዋቹ እስካሁን ውሳኔ ላይ እንዳልደረሰ ነው የተገለጸው። ስለዚህ ሁሉንም አማራጮች ክፍት አድርጎ እንደሚጠብቅ ነው የተገለጸው። ከቤተሰቡ ጋር ተነጋግሮ ውሳኔውን እንደሚያሳልፍ ተገልጿል። ቲያጎ ሲልቫ ታዲያ በአውሮፓ ሊቆይ የሚችልበት አጋጣሚም እንደሚኖር ነው የተገለጸው። እንዲሁም ወደ ሳውዲ ፕሮ ሊግ ሊያመራ የሚችልበት አጋጣሚም ሊፈጠር እንደሚችል ተገልጿል። ዛሬ በስፔን ላሊጋ አንድ ጨዋታ ይደረጋል። አንድ ተጠባቂ ጨዋታ ነው የሚደረገው። በባርሴሎናና በቫሌንሺያ መካከል ነው የሚደረገው ጨዋታውና ባርሴሎናዎች ታዲያ ጥሩ ደረጃ ይዘው ለማጠናቀቅ ሙከራ ያደርጋሉ። ቫሌንሺያዎች ደግሞ በአውሮፓ መድረክ የሚያሳትፋቸውን ውጤት ለማግኘት ነው ጥረት በማድረግ ላይ የሚገኙት። ስለዚህ ሁለቱ ክለቦች ዛሬ በኦሎምፒክ ስቴዲየም የሚያደርጉት ጨዋታ ይጠበቃል። ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። በጣሊያን ሴሪያ አንድ ጨዋታ ይደረጋል። ጄኖዋ ከካግሊያሪ ጋር የሚያደርጉት ጨዋታ ነው።
በእንግሊዝ ሻምፒዮንሺፕ አንድ ጨዋታ ዛሬ ይደረጋል። በፕሪስተን ኖርዝ ኢንድ እና በሌስተር ሲቲ መካከል የሚደረግ ጨዋታ ነው። ሌስተር ሲቲዎች ወደ ፕሪሚየር ሊጉ መመለሳቸውን አረጋግጠዋል። ነገር ግን የዛሬውን ጨዋታ የሚያሸንፉ ከሆነ ደግሞ የሻምፒዮንሺፑ ሻምፒዮን መሆናቸውን የሚያረጋግጡ ይሆናል። እነዚህ ታዲያ ዛሬ የሚደረጉ ጨዋታዎች ናቸው። ጨዋታውን እንድትከታተሉ ጋበዝኩኝ። ለዛሬ አዘጋጀውላችሁን መረጃ በዚሁ አጠናቅቄያለሁ። ደህና ቆዩኝ።